ሰላም ጤና ይስጥልን እንደምሏችኋል ተመልካቾቻችን ከአባይ ቴሌቪዥን የዕለተ ቅዳሜ ጥቅምት 17 2016 አባይ ዜና የመርጃ ሳታችን ተጀምሯል የትግራይ ጊዜያዊ አስተዳደር የክልሉ መንግስት የማያውቀውን ስብሰባ በጠሩ ባለስልጣናት ላይ እርምጃ መውሰዱን መግለጹም የተባበሩት መንግስታ ድርጅት የባለሙያዎች ቡድን አለም አቀፍ የሰብዊ መብቶች ምርማሪ ቡድን በኢትዮጵያ የመብጥ ሰት ላይ የሚያደርገውን ምርመራ እንዲቀጥል መጠየቁን እንዲሁም የኢትዮጵያ ቀይ መስቀል ማህበር ለሰብዓዊ አገልግሎት የሚጠቀምበት አምቡላንስ በታጣቂ ኃይሎች እንደተቃጠለበት መግለጹን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ ጎጃችን ይዘናል ዜናዎችን እየመራው ዳሩ ሰላም ተሾመ ከና ተጋርቆ ይታደርካለው አብራችሁን ቆዩ በቅድሚያም አጫጭር መረጃዎችን እናንተ እናደርሳለን የተመድ የባለሙያዎች ቡድን ዓለም አቀፍ የሰብዊ መብቶች ምርማሪ ቡድን በኢትዮጵያ የመብት ጥሰት ላይ የሚያደርገውን ምርመራ እንዲቀጥል ጠየቀ በሰሜን ኢትዮጵያው ጦርነት በሁሉም ተፈላሚ ኃይሎች ጭካኔ የተሞላበት ዘርፈ ብዙ ግፎች እንደተፈጸሙ የገለጸው በተባበሩት መንግስታት የሰብዊ መብቶች ምክር ቤት የተቋቋመው የባለሙያዎች ቡድን እንዲህ አይነት የመብት ጥሰቶች ወደፊትም ሊቀጠል እንደሚችል የባለሙያዎቹ ቡድን ኃላፊ መሐመድ ቻንዴ ኦትማን አሳስበዋል በትግራይ ክልል የሚገኝ አንድ የሲ ል ማህበረሰብ ድርጅቶች ህብረትም በሰሜን ኢትዮጵያው ጦርነት ወቅት በክልሉ ተፈጽመዋል ያላቸው የጦር ወንጀሎችና የሰብዊ መብቶች ጥሰት ገለልተኛ በሆኑ አለም አቀፍ አካላት እንዲጣሩ ጠይቋል በጉዳዩ ላይ ለአሜሪካ ድምፅ ቃለመጠይቅ የሰጡት የሲቪል ማህበረሰብ ድርጅቶች ህብረት ስራ አስፈጻሚ አቶ ያሬድ በረሀ በጦርነት ወቅትም ይሁን አሁንም ድረስ በክልሉ እየተፈጸሙ ላሉት የሰብዊ መብቶች ጥሰት ፍትህና ተጠያቂነት ሊረጋገጥ ይገባል ብለዋል ኢትዮጵያ አጣሪ ቡድን እንዲፈርስ ተደጋጋሚ ጥያቄዎችን ለመንግስታቱ ድርጅት ስታቀርብ መቆየቷ ይታወሳል ይሁን እንጂ አምነስቲ ኢንተርናሽናል ና ሌሎች የሰብዊ መብት ተሟጋሽ ተቋማትም የአለም አቀፉን የመርማሪዎች ቡድን የስራ ጊዜ በማራዘም በሀገሪቱ ላይ አለም አቀፍ ትኩረት እንዲደረግ ማስቻል አለበት ሲል ተደጋጋሚ የጥያቄዎች ስን ሲያቀርብ ቆይቷል የኢትዮጵያ አቀ መስቀል ማህበር ለሰብአዊ አገልግሎት የሚጠቀምበት አምቡላንስ በታጣቂ ኃይሎች እንደተቃጠለበት ገለጸ። የኢትዮጵያ ቀይ መስቀል ማህበር የምዕራብ ወለጋ ዞን ሃሮ ወረዳ ቅርንጫፍ ጽፈት ቤት ለሰባው አገልግሎት የሚጠቀምበት አምቡላንስ በታጣቂ ኃይሎች እንደተቃጠለበት ል ማህበሩ የጽህፈት ቤቱ ንብረት የሆነና ለሰብአዊ አገልግሎት የሚጠቀምበት አምቡላንስ ተሽከርካሪ ትላንት ጥቅምት 16 2016 ከንጋቱ 12 ሰዓት ላይ ባህሩ ወረዳ ጤና ጣቢያ ግቢ ውስጥ በቆመበት በታጣቂ ኃይሎች መቃጠሉን አስታውቋል ማህበሩ መሰል ድርጊቶች ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶች የሚጥሱና በኢትዮጵያ የወንጀል ህግ የሚያስጠይቁ መሆናቸውን ያስታወቀ ሲሆን በተለይም ከቅርብ ጊዜ ወዲህ በአምቡላንስ ተሽከርካሪዎች ላይ እየደረሱ ያሉ ጥቃቶች ሰብአዊ አገልግሎቱ ላይ እንቅፋት እየፈጠሩበት እንደሚገኙ ገልጿል በአምቡላንስ ተሽከርካሪዎች ላይ የሚፈጸም ጥቃት በተለይም በወላድ እናቶች ላይ የሚፈጸም ጥቃት መሆኑን ሁሉም አካል ሊያውቀው ይገባል ሲልም ማህበሩ አሳስቧል ማህበሩ በመላው ሀገሪቷ በሰብአዊ አገልግሎት የተሰማሩ የቀይ መስቀል ሰራተኞች ና በጎ ፈቃደኞች እንዲሁም አምቡላንሶች ና ሌሎች ተሽከርካሪዎች በነጻነት ተንቀሳቅሰው መስራት እንዲችሉ ደህንነታቸው እንዲጠበቅ መሰል ድርጊቶችን የሚፈጽሙ አካላት ከእንደዚህ አይነት ድርጊት እንዲቆጠቡን በድጋሚ ጠይቋል በአንድ የባንክ ፍቃድ ከአንድ ጊዜ በላይ ምርት ማስመጣትም ሆነ መልአክ መከልከሉን ጉምሩክ ኮሚሽን አስታወቀ የኢትዮጵያ ጉምሩክ ኮሚሽን ተገልጋዮች በአንድ የባንክ ፍቃድ ከአንድ ጊዜ በላይ ምርት ወደ ሀገር ቤት እንዳያስገቡም ሆነ ወደ ውጭ እንዳይልኩ ትእዛዝ ማስተላለፉን አስታውቋል ኮሚሽኑ እዚህ ውሳኔ ላይ የደረስኩት አንዳንድ ላኪዎችና አስመጫዎች በአንድ የባንክ ፈቃድ በተለያየ ጊዜ ምርቶችን መላክና ማስመጣት የሚፈቅደውን ህግ የሀገርን ጥቅም በሚያሳጠና በህገወጥ መንገድ እየተጠቀሙበት እንደሆነ ስለደረስኩበት ነው ማለቱን ዋዜማ ከደብዳቤው መረዳቷን ገልጻለች እስካሁን ጥቅም ላይ የነበረው የጉምሩክ ስርዓት የተገልጋዮችን ስራ ለማቅለል ሲባል አስመጪዎችና ላኪዎች በባንክ የተፈቀደላቸውን አንድ የባንክ ፍቃድ ሰነድ በመጠቀም እቃዎችን በተለያዩ ጊዜያት እንዲያስገቡና እንዲልኩ ይፈቅዳል በአንድ የባንክ ፍቃድ በተለያዩ ወቅቶች ምርቶችን ማስገባት መፈቀዱ አስመጮዎቹ ባንክ ከፈቀደላቸው የውጭ ምንዛሬ በላይ የሚያወጡ ምርቶችን የማስገባት እድሎችን እንደመፍጠሩ በዚህም ባንኩ ከፈቀደላቸው ውጪ ጥቅም ላይ የዋሉት ገንዘብ ከጥቁር ገበያ የተገኘ ነው የሚለውን ጥርጣሬ ከማሳደጉን ባለፈ አሰራሩም ህገወጥ ገበያን አበረታቷል የሚል አታይን በ ጉምሩክ ኮሚሽኑ በኩል አስይዟል የጉምሩ ኮሚሽን ከህዳር 10 2016 ዓ ም ጀምሮ በአንድ የባንክ ፍቃድ ከአንድ ጊዜ በላይ ምርትን ማስገባት የሚከለክለውን አሰራር እንደሚተገብር ገልጿል ለኢትዮጵያ ብሔራዊ ባንክ በጻፈው ደብዳቤም የንግድ ባንኮች ፍቃድ ሲሰጡ ይህንኑ ታሳቢ እንዲያደርጉ ማሳሰቡንም ዋዜማ ራዲዮ መረዳት ችላለች ኢትዮጵያ በእስራኤልና ሐማስ መካከል ተኩስ አቁም እንዲደረግ በተጠራው የተባበሩት መንግስታት ድርጅት ልዩ አስቸኳይ ስብሰባ ላይ ድምፀ ተዓቅቦ አደረገች የተባበሩት መንግስታት ድርጅት በትላንትና ለት ባካሄደው ልዩና አስቸኳይ ጉባኤ ላይ በጆርዳን በቀረበው የውሳኔ ሀሳብ ላይ ተወያይቶ ውሳኔ አሳልፏል በጆርዳን የቀረበው የውሳኔ ሀሳቡ በጋዛ የሚደረገው ጦርነት የሰብአዊ ተኩስ አቁም እንዲደረግ የሚጠይቅ ነው በዚህም የተባበሩት መንግስታት ድርጅት በካሄደው ልዩና አስቸኳይ ጉባኤው በጋዛ የሰብአዊ ተኩስ አቁም እንዲደረግ ውሳኔ አሳልፏል በዚህም በጆርዳን የቀረበው የሰብአዊ ተኩስ አቁም ጥሪ 120 ድጋፍ አስራራት ተቃሙና አርባምስት ድግምጸ አቅቦ ጸድቋል በጉባኤው ላይ የተሳተፈችው ኢትዮጵያ በጋዛ የሰብአዊ ተኩስ አቁም እንዲደረግ በሚጠየቀው ውሳኔ ላይ ድምጸ ተአቅቡ አድርጋለች የእስራኤል ጦር ቃል አቀባይ ትላንት ማምሻውን በሰጡት መግለጫ የምድር ኃይሉ በጋዛ የሚያደርገውን ዘመቻ አስፋፍቶ ስለሚያካሄድ የጋዛ ነዋሪዎች በሰሜኑ አካባቢው ወደ ደቡብ እንዲወጡ አሳስቧል ሀማስ በበኩሉ ማምሻውን በሰጠው መግለጫ እስራኤል ግንኙነት በማቋረጥ ከአየር ከምድርና ባህር የምታደርገውን ጥቃት አጠናክራለች ሲል ከሷል የእስራኤል መከላከያ ኃይል የሐማስ ቡድን የአየር ላይ ጥቃቶች የሐማስ ተዋጊዎች በአየር እስራኤል ዘልቀው እንዲገቡ እቅድ የነደፈውንና ሐማስ የእስራኤል ወታደራዊ ኃይል ላይ የሚፈጽመውን ጥቃት አቀናሽተዋል የተባለውን አሴም አቡ ራካብ መግደሉን አስታውቋል ሐማስ በእስራኤል ላይ ያደረሰውን ጥቃት ተከትሎ አሜሪካ ከሐማስ ጋር በተገናኙ ሰዎችና ድርጅቶች ላይ ሁለተኛ ዙር ማዕቀብ ጥላለች ሀያ ቀናትን ባስቆጠረው የእስራኤልና ጋዛ ጦርነት በጋዛ ከተገደሉት ከ40 በመቶ በላይ የሚሆኑት ህጻናት ናቸው ሲል የዓለም ጤና ድርጅት አስታውቋል በአጠቃላይ እስካሁን በጦርነቱ በጋዛ የሞቱ ሰዎች ቁጥር ከ ሺህ ማለፉም ተነግሯል አባይ ቴሌቪዥን የሚተላለፍላችሁ የቀኑ አባይ ዜናችን ቀጠለ ነው ተመልካቾቻችን አሁን ደግሞ በዝዝር ወደ ጉዳይ እናልፋለን የትግራይ ጊዜያዊ አስተዳደር የክልሉ መንግስት የማያውቀውን ስብሰባ በጠሩ ባለስልጣናት ላይ እርምጃ መውሰዱን ገለጸ ህወሀት ለዛሬ የጠራውን የካድሬዎች ስብሰባ እንዲሰርዝ ያሳሰቡት አቶ ጌታቸው ረዳ መንግስታቸው የተለያዩ አካላት ላይ እርምጃ እየወሰደ መሆኑን አስታውቋል ጊዜያዊ አስተዳደሩ ትላንት በሰጡት መግለጫ ከክልሉ የተለያዩ አካባቢዎች የመጡ ባለስልጣናት መቀሌ ውስጥ ስብሰባ ለማድረግ እየተንቀሳቀሱ እንደሚገኙ ገልጸው የክልሉ መንግስት የማያውቀውን ስብሰባ ማካሄድ አላማው ግልጽ አለመሆኑን ተናግረዋል ህወሀት በበኩሉ ስብሰባው በተያዘለት ጊዜ እንደሚካሄድ አስታውቋል ያስበለጠ ተጨማሪውን እንደሚከተል ያቀርበዋል በትግራይ ክልል መዲና መቀለ ውስጥ ጊዜው አስተዳደሩ የሚያውቀው በህወት የተጠራ ስብሰባ ለማካሄድ ጥር ሲያደርጉ በነበር የክልሉ አስተዳደር ባለስልጣናት ላይ እርምጃ መውሰዱ አቶ ጌታቸው ረዳ ተናግረዋል የክልሉ ጊዜ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ትናንትና ምሽት በሰጡት መግለጫ ከክልሉ የተለያዩ አካባቢዎች የመጡ ባለስልጣናት መቀለ ውስጥ ስብሰባ ለማድረግ እየተንቀሳቀሱ እንደሚገኙ ገልጸው የህዝብ ሀብት በማባከን ከጣቢያ ወረዳ ና ከዞን የተሰባሰበ ኃይል ወደ መቀለ ለስብሰባ የተጠራበት ምክንያት ግልጽ አይደለም ብለዋል ክልሉ የገጠመውን ችግር ለመፍታት ጥረት ከማድረግ ፈለግ ይልቅ ለስብሰባ ወደ መቀለ በመምጣት የክሉ አስተዳደር የሚያውቀውም ስብሰባ ለማካሄድ ዓላማ ግልጽ አይደለም ያሉት አቶ ጌታቸው ረዳ ኃላፊነታቸውን ወደ ጎን በመተው የመንግስት አሰራር በጣሱት ላይ እርምጃ ተወስደዋል ብለዋል የስብሰባ ዋና ተሳታፊዎች በተለያዩ ደረጃዎች ላይ የሚገኙ የህዝብ አደረጃጀቶች ኃላፊዎች ሲሆኑ በህዝብና በመንግስት የተሰጣቸውን ኃላፊነት ያተወጡት ላይ እርምጃ ተወስዷል በማለት እርምጃ እንደሚቀጥልም አስጠንቅቀዋል በተለያዩ ደረጃዎች የሚገኙ ኃላፊዎች ህዝብ የሚጠቅም ስራ መስራት አለባቸው ይህንን ለማደናቀፍ በሚሞክሩት ላይ ጠንካራ ህግን የማስከበር እርምጃ ይወሰዳል ብለዋል አቶ ጌታቸው ስብሰባው በምሽት ስለመጠራቱ ተሳታፊዎች ከየት እንደመጡና ስለተወሰደው እርምጃ ከመግለጽ ውጪ የስብሰባው አላማ ምን እንደሆኑ ማብራሪያ አልሰጡም የጊዜው አስተዳደሩ ርዕሰ መስተዳድር አቶ ጌታቸው ረዳ አምስት ዞኖች የህዝብ አድረጃጀት ኃላፊዎችን ከኃላፊነታቸው ማንሳታቸው የሚታወስ ሲሆን ህዋ አቶ በኩሉ በይፋ የፌስቡክ ገጹ ባሰራጨው መልእክት ቀዳሜና እሁድ በመቀለ ከተማ ስብሰባ እንደሚያካሄድ አስታውቆ ነበር ህወሀት የፓርቲ ማዕከላዊ ኮሚቴ ስራ አስፈጻሚ ና የተለያዩ ኮሚቴዎች በወሰኑት መሰረት ከተለያዩ አካባቢዎች የሚመጡ ካድሬዎች ስብሰባ እንደሚያካሂዱ በመግለጽ የህዝቡ ስብሰባውን በሚመለከት የሚነዙት አልባልታዎች እንዳይሰማ አሳስበዋል ከቅርብ ጊዜያት ወዲህ በክሉ ካሉ የተለያዩ ወገኖች ተቃውሞ እየቀረበበት ያለው በአቶ ጌታቸው ወረዳ የሚመራው መንግስት በይመሮ አስተዳደር በዞኖችና ና በወረዳዎች ውስጥ እግሩ መትከል አለመቻሉ እንዲሁም አንዳንድ ወረዳዎች የጊዜው አስተዳደሩ አካል መሆናቸው እንዳይቀበሉ የሚያደርግ አደረጃጀት እንቅስቃሴ እንደነበር መገለጹ ይታወሳል የአሁኑ ስብሰባ በማዘጋጀት የተሳተፉ የክልሉ ባለስልጣናት ከሀላፊነታቸው እንዲለቁ እንደተናገራቸውም ተገልጿል ከስራ በለቀቁት ባለስልጣናት ምትክም በቅርቡ የሚተኳቸውን ሰዎች እንደሚመድቡ አቶ ጌታቸው ሲበዛ ተናግረዋል መሬት ላይ የገጠመን ችግር ከመፍታት ይልቅ እነዚህ ሰዎች መቀለ በመምጣት ስብሰባ ለማካሄድ የፈለጉበት አላማ ምን እንደሆነ ግልጽ አይደለም ያሉት አቶ ጌታቸው በአንዳንድ ጉዳዮች ላይ ውሳኔ ለመስጠት የመንግስት ከፍተኛ ባለስልጣናት በጉዳዩ ላይ ንግግር እንደሚያደርጉም አመላክተዋል በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜ አስተዳደር በኢትዮጵያ መንግስትና በህዋት መካከል በተደረሰው ስምምነት መሰረት ባለፈው አመት መጋቢት ላይ መቋቋሙ ይታውሳል ህዋት በበኩሉ ትላንትና ባወጣው መግለጫ ስብሰባው በተያዘለ ጊዜ መሰረት የሚካሄድ መሆኑን የገለጸ ሲሆን ነገር ግን ፕሮግራሙ በዛ ዛሬ ሁለት የተባለ ነገር የለም የስብሰባ ጥሪውን የትግራይ ጊዜ አስተዳደር ያልተቀበለው ሲሆን ፕሬዚደንቱ በስብሰባ አስተባባሪዎች ላይ እርምጃ መውሰዱ መግለጻቸው በሁለቱም ወገኖች መካከል አለመግባባት መኖር የሚያመላክት ነው ትግራይን ከሰላሳ ሁለት አመታት በላይ በበላይነት ሲመራ የቆየው ህወሀት ለሁለት አመታት በተካሄደ አውዳሚ ጦርነት ምክንያት ከብዙ የትግራይ ተወላጆች በኩል ተቃውሞ እየገጠመው ነው የህወት ከፍተኛ ባለስልጣናት በሆኑት ባቶ ጌታቸው ረዳ የሚመራው የክልሉ ጊዜ አስተዳደር በድርጅታቸውን የተጠራውን ጉባኤ ያለመቀበላቸው በፓርቲ ውስጥ ችግር ሳይኖር አይቀርም የሚል ግምት ፈጥሯል ብዙዎች በጊዜ አስተዳደሩ ሰላምና መካከል የተፈጠረ ያለው ልዩነት እንዳሳሰባቸው ስጋታቸው በመግለጽ ላይ ይገኛሉ። ከአባይ ቴሌቪዥን ሲተላለፍላቸው የነበረው የዛሬው ጥቅምት 17 2016 ዓ.ም. የቀኑ አባይ ዜናችን ይህን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በእያላችሁበት መልካም ጊዜ ይሁንላችሁ።